በኢትዮጵያ ባለፉት 2-10 ዓመታት ለመንገድ ዘርፉ ከፍተኛ ትኩረት እንደተሰጠው ቢነገርም መሰረታዊ መፍትሄ እንዳላገኘ ይነሳል። ለዚህም እንደ ምክንያት የሚነሳው በ1989 ዓ.ም ከነበረው 26500 ኪሎ ሜትር የመንገድ ሽፋን አሁን ላይ 160000 ኪሎ ሜትር መድረሱ ነው። ይሁንና አሁንም በሀገሪቱ ያለው የመንገድ ሽፋን በቂ ባለመሆኑ ስራ ይፈልጋል። ይህንንም ለማሳካት እንዲያግዝና በዘርፉ ያለውን ክፍተት ለማሻሻል የመንገድ ዘርፉ የሚመራበትን ግልጽ አቅጣጫ የሚያስቀምጥ ፖሊሲና አዋጅ የተዘጋጀ ነው። ለዚህም በረቂቅ ሰነዱ ላይ የፌዴሬሽንና የህዝብ ተወካዮች ምክር ቤት አባላት ከፕላን ኮሚሽን፣ ከጠቅላይ ሚኒስትር ጽህፈት ቤት፣ ከክልል የመንገድ ትራንስፖርት የስራ ኃላፊዎችና ከሚመለከታቸው አካላት ጋር ውይይት ተካሂዷል። የፖሊሲው አለመኖር የመሰረተ ልማት ዘርፉን ጎድቶት እንደቆየ የሚገልጹት የከተማና መሰረተ ልማት ሚኒስትሯ ጫልቱ ሳኒ ፖሊሲው በፌዴራልና የክልል መንግስታት መካከል ያለውን ግልጽ ሚና የሚለይ የፍትሐዊነት፣ የጥራትና የፋይናንስ ዘላቂነትን የሚፈታ እንደሆነ አንስተዋል። ግልጽ ካለመሆኑ የተነሳ ወዲህ ወዲያ የሚሳሳቡ ብዙ ኢሹዎች አሉ። በተለይ ከፍትሐዊነት አኳያ ሊነሱ የሚችሉ ጉዳዮች፣ ከጥራት አኳያ ሊነሱ የሚችሉ ጉዳዮች፣ ከፋይናንስ ሰስቴነብል ፋይናንስ ወይንም ደግሞ ዘለቄታ ያለው የፋይናንስ አቅም እንዳይኖር ያደረጉ ወሳኝ ወሳኝ ጉዳዮች እንዳሉ በዚህ በፖሊሲ ማዕቀፍ ውስጥ ማየት የሚቻሉና ግልጽ የሆነ አቅጣጫን መያዝ አለመቻል በራሱ ክሊር የሆነ ዳይሬክሽን ይዞ መጓዝና በድንግዝግዝ መጓዝ ውጤት ላይም አንድ ሊሆን ስለማይችል እንግዲህ ዛሬ ላይ እየተወያየንበት ያለነው የመንገዶች ፖሊሲ እንዲሁም ደግሞ ፖሊሲውን ማስፈጸም የሚችል ስትራቴጂ ለእኛ ሲገጥሙን የነበሩ ችግሮችን በዋናነት ሊቀርፉ የሚችሉ መንገዶችን እንደሚሰጠን ታሳቢ በማድረግ ነው። የኢትዮጵያ መንገዶች አስተዳደር ዋና ዳይሬክተር ኢንጂነር ሀብታሙ ተገኝ በበኩላቸው ፖሊሲው ከመንገድ ዘርፉ ጋር ተያይዞ የሚነሱ ችግሮችን ከመፍታት ባለፈ የመንገድ መሰረተ ልማቱን ለማሳደግ ይረዳል ብለዋል። የመንገድ ተደራሽነት ችግር አለ፣ የመንገድ ጥራት ችግር አለ፣ ብዙ ጥያቄዎች አሉ። የተጠቃሚነት ችግሮች በተለያየ መንገድ ይነሳሉና አሁን 10 ዓመቱን ስናቅድ ሁሉንም ነገር አሰስ ማድረግ በአጭር ጊዜ ሊመለስም የሚችል መካከለኛም ሊመለስ የሚችል በረዥም ጊዜ ሊመለስ የሚችል ህጎችንና አካሄዶችን ጨምሮ ለጥያቄ መልስ የሚሰጠው በሁሉም አማራጭ ነው እና የነዚህ የዛሬዎቹ ኮንቴክስቶች እነዚህ ናቸው። አካሄዶችን የሚቀይሩ ነገሮች ናቸው። እይታዎችን የሚቀይሩ ነገሮች ናቸው እና ብዙ መንገድ መሰራት ያለበት ጥራትም ያለው መንገድ መሰራት ያለበት ከዚህ በኋላ ነው። እንደሱ የሚሆን ከሆነ አሁን በዲፎልት ያለው የአስፋልት መንገድ በሙሉ በኢራን ነው የሚሰራው። ይሄ አካሄድ አያስኬድም ነው። ቶሎ መንገድ ማድረስ ካለብን፣ ቶሎ ለኢትዮጵያውያን ፍላጎት መንገድ ማዳረስ ካለብን በብዙ ተቋማት በተከፋፈለ ድርሻ ነው መንገድ መሰራት ያለበት ነው። ፖሊሲ አቅጣጫዎቹም ይሄን ነው የሚሉት። ህጉም ይሄን ነው የሚደግፍ። የመንገድ ፖሊሲና አዋጁ ዘርፉ የሚመራበትን ግልጽ አቅጣጫ ለማስቀመጥ የወሰን ማስከበር ችግርን፣ የመሰረተ ልማት ተደራሽነትን፣ ስራ ተቋራጮችና አማካሪዎች አቅምን ለመለየት የሚያግዝ እንደሆነም ተነስቷል። ይሄ ፖሊሲ በቀጣይ የመንገዶችን አጠቃቀምና አሰራርን እንዲሁም ደግሞ ፍትሐዊ ክፍፍሉንም ወደ ተግባር ሲገባ የፌዴሬሽን ምክር ቤት ደግሞ ይሄንን በተመለከተ ፍትሐዊ ክፍፍሉንም ተደራሽነቱንም ለመደገፍ የሚሰራቸው ስራዎች አሉና የዛሬው ስራ የመጀመሪያው ጅምር ነው። ክልሎች በየክልል ምክር ቤቶቻቸውና የህዝብ ተወካዮች ምክር ቤት አባላትም በየምክር ቤቱ ላይ አብዛኛው ጊዜ የመንገድ የህብረተሰቡን የመንገድ ፍላጎት ጥያቄ ያነሳሉ። ይህ የመንገድ ጥያቄ ለፌዴራል መንግስቱ ቢቀርብም ነገር ግን በክልሎች በኩልና በክልሎች ምክር ቤቶች በኩል የፌዴራል መንግስቱ በሚገነባቸው ግንባታዎች ውስጥ ምን እገዛ ማድረግ አለባቸው በሚለው በኩል ምንም የሚያደርጉት አስተዋጽኦ የለም ማለት ነው። በዚህ ምክንያት በጥራትም ሆነ በስፋት ወይም በብዛት ሊሰሩ የሚችሉ መንገዶች ባላስፈላጊ የሆነ የወሰን ማስከበርና በካሳ ገንዘቦች እየወጡ ነው ያሉት። ስለዚህ ከዚህ አኳያ ይሄ ፖሊሲ ይህንን ችግር ይቀርፋል ብለን ነው የምናስበው። በኢትዮጵያ በሚቀጥሉት 10 ዓመታት አሁን ላይ ያለውን 160000 ኪሎ ሜትር የመንገድ ሽፋን ወደ 246000 የማሳደግ እቅድም ተይዟል።